በዚህኛው ሐዲስ ልጨርሰው። ከማፊሳይ ሐይን አቡ ሁረይራ ባስተላለፉት ሐዲስ ላይ አንድ አዕራቢ ገጠሬ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ገባ። ፈቃለ የአላህ መልእክተኛ አላቸው፣ አክብርኒ ቢዓመሊን ስራን ንገረኝ፣ ከሰራውት ጀነት ቀጥታ ምገባበት አላቸው፣ ቀጥታ ምገባበት። ረሱል አዩትና ይህን ሰሓቢ ምን አሉት? ቃል ተዕቡዱላህ አላህን ታመልካለ፣ ወላ ቱሽሪኩ ብሂ ሸይአ በሱ ላይ ማንንም ሳታጋራ፣ ወቱቂሙ ሰላህ ሶላትን ታቆማታ፣ ዲን ላይ እስቲቃማ አድርገ እስከ ጫፍ ትሰግዳታ፣ ዘካን ታወጣል፣ ከቻልክ ሐጅ ታረጋለ፣ ትጾማለ። በቃ ይሄ ነው አላቸው፣ ይሄ ነው አላቸው። እነዚህ እንትኖች ናቸው፣ ሚኒመም ሪኳየርት ነው ይባል። ይሄ ነው ያላህ መልክተኛው። ወጦ ሄደ። ልክ ወጦ ሲሄድ ምን አለ? ወላሂ ላ አዚዱ ዓለይህን ወላ አንቁሳል፣ ከዚች በላይ አልጨምርም አልቀንስም። ግልጽ ነዋል። ከተሰጠዋች ውጭ አልጨምርም አልቀንስም፣ በዝችው ጸናል። አስተቂም አለይ ፈቃል ነቢይ ዐንደ መንሰረፍ ረጁል፣ ልጅ ውጥት ብሎ ሲሄድ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ሰረሁ አንየንዙረ ኢላ ረጁልን ምን አህል ልጀና ፈልየንዙር ኢላ ሃዛ አለ። የጀነትን ሰው ዱንያ ላይ ማየት የፈለገ ሰው ይህን ግለሰብ ይመለከታል። አላሁ አክበር። ይህን ከሁላችን እናደርገዋል። እኛ ጋው የሚጎል ለምንድን ነው? ጽናቱ ሶላታችንም ላይ ተውሒዳችን ላይ ጾማችን ላይ ጽናት እስቲቃማ ሐቂቃ ይሄ ኒዕማ ነው ያላችሁበት ተጨባ